በሆነ አጋጣሚ ልጆቼ ፌል አደረጉብኝና ሁለት ልጆቼ ጌታን ተውኩት። የዛሬ 18 ዓመት ማለት መልስ ካልሰጠኝ ምን አደርጋለሁ አንተ ቤት ብዬ በጣም ስባዝን ነበር። ስለ እግዚአብሔርም ሲወራ መስማት አልፈልግም በፍጹም። 18 ዓመት ሆኖኛል፣ አገልጋይም ነበርኩኝ ሙሉ ወንጌል ጎተራ እያለ ማለት ተውኩ። በቃ ጌታ ማየትም መስማትም አልፈልግም። ከጠፉት በጎቹ እንዳንዱ ምሳሌ የምትሆን አሁን በእግዚአብሔር ባሪያ በኩል ወደ መንጋው ሲመልሳት እንዴ እንዴት ነው ግጫው? ቀጫት ያሲዘኝ ዛለው ሽሻ ጭሳለው በቀለሊቱ ይነጋል። ላለፉት 14 አመታት እንደዚህ ነው። ቁጭት ያለሽ ልክ ጫትና ሽሻስ ጀምሪ ይሄን ትጀምሪያለሽ። ከሌለሽ ብቻ ምትዘይ ከሌለኝ በቃ ቅዳሜ ጭራሽ ያልፈኝ። 14 አመታትን በባዶነት ያንገላታት መንፈስ በኃይል ምን ሰራዋለን? ካርታ ቁማር 15 አመት ጫት ራሷ ላይ በሽሻ እስከ 10 ሰዓት አስቆማትና ካርታ ትበላለች። የካርታ ሱሰኛ አርጋታል። ይሄ መንፈስ በነገራችን ላይ ጉባኤ ውስጥ ማንም ሰው አያየው፣ ዝም ብሎ የሚወጣ አይደለም። በመገለጥ መንፈስ ካልተገለጠ በስተቀር ማን አንተ? ዋናው ከጥልቅ ነው። በሚሊየን ነው፣ በሚሊየን አው በሞባይል ካርታ ተሰኛለ። እሱ አይደለም እ ይሄ መንፈሳዊ ልጅ ነው። እዚህ ላይ ይሄ ክርስቶስ ጥሳት አርገዋል። የሞባይል ወዳጆች በሞባይል ካርታ ቁማር ይሄው እዚህ አለቃው ይሽዋለሁ። ቀለል ተደርገው በመጡ ነገር ግን በቅስታ የሰው ልጅ ህይወት እየቀጠፈ ያለው የቁማር ሱስ አዲሱ መንገድ ከእጁ ላይ ይህን ወሰድኩና ዛሬ የኔ ቀን ነው። ዮናስ እኔ ሄዳለሁ እግዚአብሔር ፊት፣ እግዚአብሔርን ደግም ያገኘዋለሁ፣ ወደ እግዚአብሔርም መመለሳለሁ። እየውት ከሀገሬ የዚህን ዓለም ሲስተም በመንፈስ ቅዱስ ኃይል ካልተረዳው በስተቀር እንዲሁ በጉዙ አካል ማስተዋል የሚችል አይኖርም። እግዚአብሔር አንቺን ከልካ ካመለጠ ከዚህ ውስጥ ቤተሰቦቻችን ሁሉ ልጆቻችን ሁሉ ይባረክ። የጠፉትን ልጆችሽ ይመጣሉ አድዬ ፈልጊ ብሎ እሱ ወደ ጌታ መሄድ ጀመረ። አልሄድም በድየዋለሁ አልሄድም እያል ፎሶን የሰራችው እቤት ሆና ነው። እዚህ ሳትደርስ እግዚአብሔር ከሰው መካከል አያት። ሙሉ ወንጌሎች ልጃችሁ ትመስልታለች ከአስራ ስምንት ዓመት በኋላ። በጣም አደገኛ መንፈስ ነው። ተደብቆ ነበር። ኦኬ አሃ ምን አረገ? ምን አረገ ነው ፈለከው? አንተ ደብተራ ሰባት ደብተራ ልኳታል። ሰባት ናቸው። አንድ ሁለት ሶስት ቄስ ደብተራ ስሟ ላይ ተደግሟል፣ ፎቶ ላይ ተደግሟል። ትዳር ይሆንላት፣ ገንዘብ ይሆንላት፣ ኑሮ ይሆንላት። ባዶር ሰባት ደብተራ ሉክ ሂስ ፌስ ፊቱን ይዩት። የት ሄዳል? የት የልትሄድ ነው? ንገረኝ። የት ልትሄድ ነው? የት ይዛል? ትጃ ይዛል? ልትወጣ? አይ ልትወጣ ነው። ምን ሰራዋለን? ምን ሰሮታላችሁ? ካርታ ቁማር በሱ ላይ ነው። 15 ዓመት በጫት ራሷ ላይ በሽሻ እስከ 10 ሰዓት አስቆማትና ካርታ ትበላለች። በእኛ ያሉት ደግሞ ዙሪያ ይበላሉ። ካርታ ታስበላታል። የካርታ ሱሰኛ አርጋታል። በሷ ዙሪያ ደግሞ የሚበላዋሉ። ተመልከተው። ስራ ይህ መንፈስ በነገራችን ላይ ጉባኤ ውስጥ ማንም ሰው አያየው። ዝም ብሎ አይወጣም፣ ዝም ብሎ የሚወጣ አይደለም። መራመድ ስጀምር ተስፋ ቆረጠ። መሄድ ስጀምር ኦኬ፣ ካርታ ሊሄድ ነው። ኦኬ፣ እስቲ ልቀቀው። ወዴት ትሄዳለህ? ወዴት? ወደ ውጭ ይዛት ካርታ እስከ አስር ሌሊት አለም ዙሪያ እኔ ተላኩልኝ እኮ አላውቅም። ማን አንተ? ዋናው ግን ዋናው ከጥልቅ ነው። ከጥልቅ ከስሊፈር ዋናው ነው። አንተ በሚሊየን ነው። በሚሊየን ስንት ብር ሰጣት? ስንት ብር ገንዘብ ሰጠ? በሚሊየን የሚቆጠር ብዙ ብር ሰጣት። ሌላዎቹን ታበላለህ። ዋና ናት። በሷ ዋናው ኮከቡ አንተ ነው። በቁማር ዋናው እሱ ነው። አዎ በሞባይል ዋናዋ በሞባይል ካርታ አስጫውታትና ተሸነፈች። በእኛ ያሉት ይሰራሉ። በእኛ በሞባይል ካርታ በሞባይል ለሳይ ተጫውቼ ያሸንፌ በሞባይል ተሰኛለ። ልትጫወት ነው? እሱ አይደለም። ይሄ እዚህ ላይ አኖይንቲንግ አለ። እዚህ ላይ ይሄ እኔ መንፈሳዊ ልጅ ነው። እዚህ ላይ ይሄ ኦኬ ና እዚህ አለ
እዛ ኪሱ ውስጥ እሱ አለ እኛ ይከል ነው እሱን ሰዓት አረኩት እኔ ራሴ እሱን ራሱ ሰዓት አረኩት አውጣው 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 እሱን ራሱ አውጣው ሉክ ጆን ጆኒት ጆኒት አውጣው አውጣው ኪሱ ውስጥ ሰዓት አርገዋል አናዲያ ካስታቪየ ሙሻፍሪ አንድ ሳምና እሳት አርገዋል እሱ ራሱ አሁን አሳየኝ ብሎ ማሳየት አይችልም ምክንያቱም ታስሯል በሞባይል የሞባይል ወዳጆች በሞባይል ካርታ ቁማር ብር ምናምን ይሄው እዚህ አለቃው ይሽዋለሁ ነው አለቃው ነው ይሽዋለሁ እዚህ አሜን ያንተ ካርታ አለቃው ነው ይሽዋለሁ አሜን ሉክ ይጃኑት አንድ ሰው አሜን አላለም አጂያ ቱ ፍራካ ፋስቲ ፕሮግራም ሺስ ፍሪ ነጻ ልክ መንፈሱ ሲሄድ እጇን ፈታው ፍሪ ተነሽ ነጻ ነሽ ሃ kalimanu radia positive akisha katalis yes lord and so kibre yallo so alle zi ust chipchapa yallo so alle elta yallo so alle hallelujah tanashete nei yesus yodisha ማን ስምሽ? ና ዳትስ ይሄ አኖይንቲንግ እግዚአብሔር ቅባት ያ ክብር ለጌታ ለኢየሱስ ስጡ እግዚአብሔር ሰዓት ነው ያገኛታው ማይ ኔክ ሎቭሪ ሻፍሪዲያማ ነይ ተነሽ ተነሽ እቴ አንሳት ሃሌሉያ ግሎሪ ቱ ጋድ አሜን ነይ ና ና ወደ ዘው ወደ ዘው ታና ነይ ነይ ማን ስምሽ ስምሽ ማን ነው ማን ስምሽ ንገረኝ ስምሽን ንገረኝ ስምሽን ብቻ አዳነች ኢየሱስ ይባረክ ተነሽ አንቺ ገና ብዙ ነገር ነው የምታስተምሪው ነይ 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 ሃሌሉያ አዲ እንደምነሽ ከየት ሰፈር መጣሽ ከጨርቆስ ስራሽ ምንድነው? እ? ስራዬ ይማውል ቀናበ አይዞሽ ስራ የለሽም? ቀናበ እስቲ ልብስ ያንቺ ነው ይሄ? እ? እ? ማን ያረጋልሽ? እ? ማን ያረጋልሽ? እንደዚህ ነው የመጣሽው? አራተይ የራስሽ ነው? ከስር ሱሪ ከላይ እንን አርገሽ አይደለም የመጣሽው? ያንቺ አይደለም? እርግጠኛ ነሽ? እውነት? እንዴ? የማን ነው ይሄ? ማን እየሰጠሽ? አንቺ። ኦኬ እሺ ስጭና በቃ እንግዲህ ያንቺ ካልሆነ እኛ እንጠቀምበታለን። እኔ ምልሽ አዳኑ። እሺ ሞባይልሽን አንጪ። አለሽ ሞባይል? ይሄ አንቺ ሞባይል ነው? ኦኬ። ኢየሱስ ይባረክ። እንት ትቻለሽ እንዴ ይሄ ካርታ ምናም ጫወት ትቻለሽ? አህ እስቲ ያሳይ። ኦ የኖ አፕሊኬሽኑ? አህ እንዴ ነው? እንዴ ምንድነው የምታረጋቸው እንደዚህ? ትጫወቻለሽ? አህ ስንት ብር አግኝተሽ ታቀያለሽ? እ? ከስንት ሰዓት እስከ ስንት ሰዓት ነው የምትጫወቹ ብዙ ጊዜ? ከ4 ሰዓት እስከ ለሊት ይነጋል። ለሊት 10 ሰዓት ምናምን 11 ሰዓት እንደዚህ? አዎ ይነጋል። ይነጋል? እየተጫወትሽ? አዎ። እዛ ጨርቆስ ሆነሽ በቃ ይሄ ነው ስራው? አዎ በቃ ይሄ ነው ሌላ ስራ የለም። ብዙ ሰዎች ነው ካንቺ ጋር የሚጫወቱት? አዎ
ወይስ አየር ላይ? አይ እንዴ ነው ግን ጫት ያሲዘኝ እዛለው? አአ ጫት ሽሻ ጭሳለው በቀለሊቱ ይነጋል። ብቻዬን ጫት ይዘሽ ሽሻ ይዘሽ? አዎ ለስንት አመት ነው ግን እንደዚህ? አዎ ወደ 14 ግን ጫትና ሽሻ ምናምን የምትይዙ ከማጋ ነው? ብቻዬ ለብቻሽ? አዎ ቁጭት ያለሽ ልክ ጫትና ሽሻ ስትጀምሪ ይሄን ትጀምሪያለሽ? አዎ ለአስራ ስንት አመት? አሁን በልጂ በሴቷ 14 14 አመት። እንደዚህ ነው በቃ በሳምንት ነው በወር ነው በየቀኑ በቃ ከሌለኝ በቃ ብር ነው እንጂ መታቆሚው everyday ነው ማለት በየቀኑ ነው ከሌለሽ ብቻ ነው ምትዘይ ከሌለኝ በቃ እንጂ አለበለዚያ ሁሌ ሁሌ በቃ ቅዳሜ ጭራሽ አልፈኝ ቅዳሜ በፍጹም በፍጹም ማኑ ለጌታ እልልታና ጭብጨባ ዋው ዋው እኔ ምን ልሻዲ ላለፉት 14 አመታት እንደዚህ ነው አዎ የልጅሽ አባት የት ነው ያለው እዚሁ ነው አብራችሁ ወይስ አብረን እሱስ እንዴት ነው እሱ አያርገው ይተኛል እሱ ይተኛል ከልጆች ጋር ይተኛል ግን ታይ ምናምን ቆይ ይሄ ነገር አሁን እንጣላለንና በቃ አሁን እሱ ለኔ ብሎ በቃ እግዚአብሔር ወይ ለምን በጌታ ነበርኩ በፊት እሺ እና በቃ በሆነ አጋጣሚ ልጆቼ ፌል አረጉብኝ ነው ለልጆቼ ጌታን ተውኩት የዛሬ 18 አመት ማለት እሺ መልስ ካልሰጠኝ ምን አረጋለሁ አንተ ቤት ብዬ ወጣሁ እሺ በቃ ባለም ስባዝን ነበር አሁን በቀር የአመት ባላ አካባቢ ዝሩ ስትል ዘራው ስዘራ ብር ገባልኝ 5000 ብር እዛ ጌታው ይትፈልገኛል እንዴ ኔን ያላልኩት እህ አው ኔን ይሄን ያልትፈልገኛል እንደዚህ በፊት መቆም አልችልም እኮ ለምን ታረጋለህ እንዴ ብዬ የሰጠኝን በልዝራ ብዬ በስ ተገረምሽ ከተዘርስ ዘሪ 5000 ብር ገባ ደነገጥኩና ወደኩ እግዚአብሔር ፊት ሶፋ ላይ ነበርኩ እግዚአብሔር ወይ ለምን አልኩና በቃ 5500 ብር ተመልሽ ትራንስፈር ማራረኩኝ እግዚአብሔር አስራት ነው ይሄ ቢዬ እዛ በኋላ በቃ እንደምንም የተንገዳገድኩ እግዚአብሔር ፍስፊት ቆማለሁ ስጸልይም እጄን እየጫንኩኝ ግን ይሄን የምታረገው ያው አላቆምሽም ያንንም ያረክሽ አዎ መጀመሪያ የተጀመረው የዛሬ 3 ወር ነው ጥርሴን አስነቅዬ ፊቴ ዞረ ሲዞር አጋጣሚ እየሰበክ ነበርና እጄን ጫንኩኝና ግዘ ልጅ አልሄድም እናቴ እንዲህ ፊትሽ ተጣሙን ትምህርት ቤት አልሄድም እኔ ማመልከው አምላክ ጉዞ አይደለም እኔ ብትሆን እሱ አይተወኝም ልጅ ትምህርት ቤት ሂጅ አልኳት ከዛ ተነስታ ትምህርት ቤት ሄደች አክም ቤት ሂጅ 42 ኪኒን ዋጫሉኝ በቃ ከዛ ይዋጥኩኝ ስጸልይ ጸለይኩ እጄን አርጌ ፊቴ እንዳበስኩኝ ፊቴ ሙሉ ተጣሟል አለፈው እና ይሄ እንዳለ ዞራል እግዚአብሔር ወይ እኔ ቴሌቪዥንም ከፍቼ አላቅም ስለ እግዚአብሔርም ሲወራ መስማት አልፈልግም በፍጹም 18 አመት ሆኖኛል መስማት አልፈልገይም ነበርኩኝ ሙሉ ወንጌል ጎተራ ያያለ ማለት ሙሉ ወንጌል አዎ እና ተውኩ በቃ ጌታ ማየትም መስማትም አልፈልግም እዛ በቃ በዛ ተጀመረ በቃ እየጸለይኩኝ እጄን ያነሳው ጸልያለሁ ስትጸልይ ጸልያለሁ ከዛ እህታችንም ስትጸልይ ወይ ባለቤቱ ናት ጌታ እስቲ እኔንም አድኑኝ በቃ ዛሬ እግዚአብሔር ይፈልገኛል ይያልኩ ይያልኩ በሳምንት ተቀየረ ፊቴ ሞባይል አለ ፊቴ ተጣመመበት ከዛ ሄድኩ አክም ቤት ሲሄድ ደህና ነሽ ተፈውሰሻል አለኝ እዛ አመት ባል መጣ አመት ባል ሲመጣ ዘራው ዘራ ወደው ገባ እንደ ይሄት መጣ የሆነ ጓደኛዬ ከውጭ ልካለው ብሎ ይነበር እሱ ነው ስለ አይደለም ከዛ ባለቤቴ ዘር ተዘራኩ ይሁንስ ምንድነው እግዚአብሔር አንቺን ካመለጠ ከዚህ ውስጥ ቤተሰቦቻችን ሁሉ ልጆቻችን ሁሉ ይባረክ የጠፉትም ልጆችሽ ይመጣሉ አድዬ እግዚአብሔር ባልሽ ነው አው እንደዛ አለሽ ፈልጊ ብሎ እሱ ወደ ጌታ መሄድ ጀመረ እኔ አልሄድም በድዬዋለሁ አልሄድም ይላል በቃ በዛ ውስጥ በቀን በቀን ምቀመው በሳምንት ተምንም ቅማለው ሽሻው ያስጠላኝ በቃ ቢያንስ ከስምንት እስከ 9 ሰዓት መቆየው 4 ሰዓት በቃ እያመመኝ ተኛለሁ እያመመሽም አኪም ታይብሎሽም ይያለኝ አይ መተውኳልችን ባንዴ ቆይቶም ይያልኩት ትናንት ግን በቃ ጸለይኩ ጀንትም ቢየ እግዚአብሔር እነት ያገኘኛል ከዛ ከጁ ላይ ይሄን ወሰድኩና ዛሬ እኔ ቀን ነው ዮናስ እኔ ዳለው እግዚአብሔር ፊት እግዚአብሔር እንደግም ያገኘዋለሁ ወደ እግዚአብሔር መመለሳለሁ ብየው ተፈቃግሬ መጣ
ዛሬ ሄዳሉ ያንን የተውኩትን እግዚአብሔርን ደግም ያገኘዋል። ፎሶን የሰራችው እቤት ሆና ነው። እዚህ ሳደርስ እግዚአብሔር ከሰው መካከለ ያያት። አንቺ እንኳን ከዚህ በኋላ ሺሻ ልትወስጂ ጫት ልትቀሚ የሚቃመው ራሱ ካየሽ ወደ ላይ ነው የሚያስመልስሽ። አጠገቡ ምድርሳት ቺ ምክንያቱም ያ ፈራካራ ከላዋለ ወጥቷል። ማን ለእግዚአብሔር ክብር ይሰጥ? Life. የሚቆረስ ህይወት የኢየሱስ ህይወት የሚቀየር ህይወት ጌታ እንደዚህ ነው። በብዙ ስራት ውስጥ ያላችሁ ጋብዛችኋለሁ። ይሄ ጌታ ያሳርፋችኋል። ሙሉ ወንጌሎች ልጃችሁ ተመስልታለች። ከ18 አመት በኋላ ሃሌሉያ ሃሌሉያ። እጆቻችሁን ሁለት እጆቻችሁ ዘው እንደተቀመጣችሁ ይሄ ዘገየም እኮ ወርግጤ መጣ ሁሉንም ነገሬን አዲስ ያደርገው በቀጠረው ሰዓት በራሱ ጊዜ በርግጥ ይለወጣል ሐዘን ትካዜ እሱም ብዬ የምን ስጋት እሱም ብዬ ያለ ጭንቀት ልቀመጥ እንጂ ተዘልዬ ጌታም ብዬ የምን ፍራት እሱም ያለ ችግር ልቀመጥ እንጂ ተዘልዬ ካባት ያቆባስ We honor you Lord, we praise you Lord, we magnify you Lord. ሸቫራቫሲ ታሉ ከብሻ ካፋራዲ ምን እንላለን? አንተ ትቀይራለህ ስንል እውነታችን ነው። አንተ ትለውጣለህ ስንል የእውነት ነው። ኢየሱስ ብቻ ለዚህ ገናና ስም ልልታችንን ጭብጨባችንን ምስጋናችንን እናመጣለን። ክብር ሁሉ ለስሙ ይሁን። ኢየሱስን አመስግኚ። አዲ እንኳን ደስ አለሽ። የዲሪት በቃ አርከሽዋለሁ። ጌታ አረክቶሻል። እንኳን ደስ አለሽ፣ እንኳን ደስ አለሽ። ያ ባልሽ ዮናስ እንደተናገረው እንደዛው ይሆናል። አሜን ትያለሽ? አሜን። አባ ይሄው ልጅ ይሄው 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 ማና ቪያ ሀዳቡ ሰፒያ ካራባዲያ። ክብር ሁሉ ለኢየሱስ ይሁን። ደስ ያለው ሰው ደስ ያለው ሰው ደስ ያለው ሰው አዲ እንኳን ደስ አለሽ። ሊዮናስ ከዚህ በኋላ ስቴጂ ገና ፐር ላይ ስትገቢ እንኳን ደስ አለ ተፈታው። አሜን አሜን አሜን። እሺ የሚቀጥለው ሳምንት ስትመጪ ሽክ ብለሽ እሺ። ጌታ ይባረክ። አሜን። ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ
የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ፣ ቁጥር 1 ቢሾፍቱ ወንደርስ ብራንች፣ አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች፣ አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች፣ አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ